السلام عليكم ورحمة الله وبركاته يا أمو فرح تيوب تقطعتي بتسبوشي سلام ناتشو لناتشو نادهنا لي الحمد لله زي قابات تسبيدو نوزاري متاوت يدرق ملخيانا ملخيانا شيف اني راسي اني يزي اطبي ادرقونا كوجة تقزاتي هون بيت ادرقوتنونا አብረን እንከታተል እንዴት አርገን እንደምንሰራ ኢንሻአላህ ይሄን መሳይ ቤታችሁ አድርጋችሁ መስራት ወይም የተረቀውን ይገዛል ማለት ነው እሱ ጋውነ ግን በደንብ ማጠብ አለብን በጣም አፈር ስለሚኖረው እዚህ ጋር የኔ ቤት ስለሆነ ያደረኩት አጥቤ ብዙም አይኖረውም ግን እንዴት እንደምንሰራ እናያለን ኢንሻአላህ ማጠቡን እኔ ማጥባለሁኝ ግን እንደዛኛው ብዙም አይደጋገምም ማለት ነው ለማራስ ያህል ነው እናደርግለት እዚህ ጋር ዶሮ ጥጃለሁኝ እስማ ምን ቀቅል ነው ዶሮ ዶሮ ነው ምሳራ እና ቆሻሻን ካነሳን በኋላ ቅመሞችን እናደርጋለን ማለት ነው እንቆሻሻ እናነሳለን በዚህ መልኩ ቅመሞችን ደግሞ በኋላ እናደርጋለን ኢንሻአላ ንጹህ ሲሆን ማለት ነው አሁን ዶሮ ጋር ማደርጋው ወረጋ ገህር እዚህ ጋር ሄላለኝ ገርፋ ጥቁር ሎሚ ሽንኩርት ነጭ ሽንኩርት አንድ የሎሚ ልጫ ኮርንፎል እዚህ ጋር ካሮት አለ ማለት ነው ቢስሚላህ በዚህ መልኩ አሁን ጨው እናደርግም በኋላ ነው ጨው እናደርጋው የሚወጣ ቆሻሻ ሊኖረው ይችላል እናነሳለን ማለት ነው ኢንሻአላህ አንስቻለሁ ግን እንደዚህ ሊኖር ይችላል እናነሳለን ሄሎ አብሮ ይመጣል ወይም መልሰን እንትነለዋለን ማለት ነው አሁን ሙልኸያችንን ውሃ ጋር መልከር ያደረ አርገን በዚህ መልኩ ብዙም እንትናነለው ብቻ እንድረስ ነው የምናደርገው ወዳውኑ ነው የምናወጣው ማለት ነው አናስቀምጠው ንጹህ ስለሆነ ይሄ ያኛውም የሚገዛው ደረቁ መደጋገም ነው እንጂ አይቀመጥም ማለት ነው በቃ ቶሎ ብሎ መውጣት ግን ውሃውን እንጨምቃለን ማለት ነው በእንደዚህ በሁለት እጃችን ውሃውን በደንብ መጭመቅ አለብን በሁለት እጃችን ማለት ነው በእንደዚህ መልኩ በዚህ መልኩ ጨርሻለሁ ማለት ነው እንደ በእንደዚህ ጭምቅ እናረጋለን ማለት ነው ውሃውን እንዲጠራ እና እንደዚህ ነው ላችኋለሁ አብረን እንሰራለን ኢንሻአላህ አብረን እንከታተል ሀባይብ ጨው እናደርጋለን ሀባይብ ሰሚን አድርጋለሁ አሁን ይሄንን በዚህ መልኩ ነው የምናደርገው ማለት ነው ነበታ ከናለብን ከዛ እናምሳውና ነጭ ሽንኩርት እንደዚህ በሰነጣጥቀዋል አደርጋው አሁን በደንብ ማመስ አለብን ማለት ነው ልክ አካላችሁ አንድ ላይ ማመስ ትችላላችሁ ካለለገ እንደዚህ ትንሽ ትንሽን ያመሰን ሰምን ይፈልጋል እቃ ላይ እናረጋዋለን ማለት ነው እንዴት እናቀላለን መታመሱ ይሄ ነጭ ሽንኩርት ቀይ ሆናል ማለት ነው ከዛ خلاص እናወጣለን
ትልቅ እቃ ካላችሁ ምሳሌ ይሄን እንደዚህ ካመሳችሁ በኋላ በአንድ ጎን ታረጉትና ሌላውን በጎን ታምሳላችሁ ማለት ነው። በዚህ መልኩ ጨርሼ ያሳያችኋለሁ። ገና ነው አልታመሰም። ያው እንግዲህ ጨረስኩ፣ ላወጣው ነው። ያው ሽንኩርቱ ነይ ሽንኩርቱ በዚህ መልኩ ይታያል እና እንደዚህ ይታያችሁ ይመስለኛል። ነጭ ሽንኩርት እንደዚህ ሆን እንደዚህ ሲሆን በቃው ማለት ነው። ኢንሻአላህ ሁሉንም በዚህ መልኩ ጨርሼ አሳያቸዋለሁ። አሁን እኔ ስለማበቃኝ ቦታ እዚህ ጋር አረገዋለሁ ማለት ነው። እንደዚህ ስጨርስ እንትን እላለሁ። አልባይ አሁን አንድ ላይ አደርገዋለሁ። በዚህ መልኩ ጨረስኩ ማለት ነው። ሁሉንም ይሄን ይመስላል። በሁለት እንትን ማማሰል፣ ምክንያቱም ወደ ወዲህ እያለ ስለማይማሰልም በሁለት ማገላበጥ። ሀባይ በዚህ መልኩ ነው፣ በሁለት ነው እንደዚህ ማገላብጠው ነበረ ማለት ነው። ወደ ወዲህ ስለሚሸሽ ማገለባበጥ አልችልም እና እንደዚህ በሁለት ታደርጉት በጣም አሪፍ ነው። አሁን መረቅ ላረግ ነው። ብስሚላ በዚህ መልኩ እናገላብጠዋለን። አሁን እንጨምርበታለን ትንሽ። በዚህ መልኩ አሁን እከርነዋለሁ። ውሃው በዚህ መልኩ ነው። እዚህ ጋር ሳሚን አረጋለሁ። እዚህ ጋር ነጭ ሽንኩርት። ያው ነጭ ሽንኩርት ብዙ ነው የሚፈልገው ሙሉኸኛ። ግን ብዙም አላቀላውም እኔ እንደዛኛው ማለት ነው። እንደተፈጨው አላቀላውም። እዚህ ክዝበራ አለኝ ማለት ነው። ተቆራረጠ። ይሄም ከሌለ ያኛውን ማድረግ ናሽፉ የደረቀውም ማለት ነው። መጥቶታል ማለት ነው። አሁን ዶሮ አረጋለሁ። ቃሪያም አለው። መቁረጥ ስላልፈለኩ ነው ስለሚያቃጥል መቁረጥ አልፈለግኩም ስለሚያቃጥል ቃሪያው ማለት ነው። አጥቤ ዝም ብዬ ነው ያረፉት። በዚህ መልኩ እናደርጋለን። ሎሚ እናደርጋለን። የተጨመቀ ሎሚ እንዲያቃጥልም ከፈለጋችሁ መቁረጥ ትችላላችሁ ማለት ነው። ቃሪያውን ይህ እዚህ ጋ አሁን እናደርገው ነው። ትንሽ በእንትን ልበለው እና አሁን እናደርገው ነው። ይሄን ይመስላል። እስከሚበስል እንጠብቀዋለን። ይሄ ሆምጣጥ የሆነ ሎሚ ማድረግ አለባችሁ በደንብ። ሎሚና ነጭ ሽንኩርት በደንብ ነው የሚፈልገው። በጣም ነው የሚጥመው። ቀምሰን እናወጣለን ማለት ነው። አሰራሩ ቀላል ነው። የሚጥም በጣም ምርጥ ሙሉኸያ ነው ማለት ነው። በስጋ መስራት ይቻላል። ስጋውን ቀቅሎ ልክ እንደዚህ ከአጥንቶ ለይቶ መስራት ይቻላል። እንደ ዶሮ ማለት ነው። እንደምትሰሩት እርግጠኛ ነኝ። ጀርቡት። አሁን ይከደን። ይህን ይመስላል። አሁን እናወጣ ነው። በነገራችን ላይ ከጎኑ ነጭ ሩዝ፣ ሩዝ ብሻዕርያ መስራት ትችላላችሁ ማለት ነው። በኤሽ ኤሽ የሚበላል በኮብስ እንደፈለጋችሁ